እሺ ለመራችን መጋቢ አዲስ መምህር አወቀ ቃለ ህይወት ያሰማልን ስማቸው ማን ነው ያልኳችሁ ማን ነው ስማቸው አወቀ ያወቀ ሰው እንደዚህ ያሳውቃል አያችሁ ያወቀ ሰው ነው የሚያሳውቀውና በሚገባንና በሚገባን መልኩ በደንብ አድርገው ቃሉን አስተላልፈውልናል ወመላ መንፈስ ቅዱስ ላይ ለኤልሳቤት በኤልሳቤት መንፈስ ቅዱስ ወላባት የሉቃስ ወንጌል 1:41 ላይ መነሻቸውን አድርገው በደንብ አድርገው አስተምረውናል እንደው ቦታቸው ቀድም እንዳልኳችሁ ስሙ እየጠፋኝ ነው ጀሞ አካባቢ ስለሆነ ገና ከዚህ ይርቀስ ስላለው በሰዓት ቢሄዱ በዬ እንግዲህ ድብያቸው ነው እንጂ ብዙ መናገር ይችላል ነበር መመራችን ከዚህ በፊትም መተው ዲዋን ግዚያ አገልግለውናል ዛሬም ደግሞ ወድጋሚ መተው አገልግለውናልና ለመመራችን እግዚአብሔር አምላካችን ጸጋውን ክብሩን ያድልልን አስበ መመራንን ይክፈልልን እሺ ከዚህ በመቀጠል እንግዲህ ወደ ዘማሪው እንሄዳለን ማለት ነው ያሉን ፕሮግራሞች እንግዲህ የተጠናቀቀ በመሆኑ መዝሙር ላይ የሚቀረው እና እንዲሁ ይቀርታ መዘምራን የሰንበት ተማሪዎች የደብራችን አገልጋዮች አንድ መልእክት ልከውኝ ነበረ ሳልናገር በመቅረቴ የእመቤታችን ስዕል እዚሁ አለች ከጎናችንና መጨረሻ ላይ እሷን እንግዲህ እመቤታችን ለማን ትደርሳለች በእውነት ይህንን መጨረሻ ላይ ይጣ ይወጣልና እሱንም አሁን ወደ ዘማሪው ነው የምንሄደው መጨረሻ ላይ ነው ታውን የምናወጣው ማለት ነው ሌላው ቅድስት አርሴማ ቤተክርስቲያን በ29 ንግስ እንዳለ ያው ከኛ በላይ እናንተ ታውቃላችሁ ነገር ግን ጥሪ መልእክት አስተላልፎልን ተብሎ ስለተነገረ ነው በ29 መስከረም 29 ለቅድስት አርሴማ በዓለ ዓመታዊ በዓል እንዳትቀሩ የሚል መልእክት ተነግሮናል ሁላችንም አሁን እንነሳና አብረን መዝሙሩን እንዘምራለን ወደ ዘማሪ እሱ ጋር Yeah.
Hey,
ናቸው ለነሱ ደግሞ አንድ ዝማሬ አንድ ብቻ